ጤና ይስጥልን ተመልካቾቻችን። ይህ ሳምንታዊ የብቁ ዜጋ ፕሮግራማችን ነው። በብቁ ዜጋ ፕሮግራማችን ላይ በህፃናት አመጋገብና አስተዳደግ ዙሪያ ላይ የሚያተኩሩ ፕሮግራሞችን ወደ እናንተ የምናቀርብበት ሲሆን በዛሬ ፕሮግራማችን በልጆች አመጋገብም አስተዳደግም የተሰናዱ ፕሮግራሞች ይኖሩናል። የዛሬው የመጀመሪያ ፕሮግራማችን የሚሆነው የምግብ ዝግጅት ፕሮግራማችን ነው። በምግብ ዝግጅት ፕሮግራማችን ዛሬ ንግስት ለጨቅላ ህፃናት የሚሆን ምግብ አዘጋጅታልናለች። ላላችሁ ማንኛውም ጥያቄና አስተያየት በ6121 ላይ ቢዜድን በማስቀደም በትልኩልን በትሳተፉ በጣም ደስተኛ እንሆናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ጋብዛችኋለሁ። መልካም ቆይታ። ተመልካቾቻችን በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ እንገኛለን። የዛሬው የምግብ ዝግጅት ይዤላችሁ የምቀርበው እንደምትመለከቱት ከልጆች ጋር ነው። የምናዘጋጀው ደግሞ ኬክ ነው። እንግዲህ እንደምታውቁት ልጆች ኬክ በጣም መብላት ይወዳሉ። ዛሬ እንግዲህ ለማዘጋጀት የመረጥኩላቸው የጤፍ ኬክ በካሮት ነው። እምናበስለው ደግሞ በኦቭን ሳይሆን በከሰል ምድጃ በብረት ድስት አድርገን ነው። እንግዲህ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ መልካም ቆይታ እመኛለሁ። ተመልካቾቻችን ወደ ስራው ከመግባታችን በፊት እንግዶቼ ራሳቸውን ያስተዋውቃሉ። እስቲ አንቺ ካንቺ ልጀምር። ስምሽ ማን ነው? ማዳኔ። እሺ፣ ስንተኛ ክፍል ነሽ? አንደኛ ክፍል ነሽ? እድሜሽ ስንት ነው ማያዬ? ስድስት። በጣም ጎበዝ ልጅ። አንተ ደግሞ ማን ትባላለህ? አቢካቢያንስ። እሺ፣ እድሜ ስንት ነው? 11። ስንተኛ ክፍል ነህ? 5። በጣም ጎበዝ። እሺ፣ አንቺ ደግሞ ማን ትባያለሽ? ያዳንኤል ይባላል። እሺ፣ 5ኛ ክፍል ነኝ። 10። በጣም ጎበዝ ልጆቹ እንግዲህ ራሳቸውን አስተዋውቀዋል። ወደ ዝግጅቱ ከመግባታችን በፊት እስቲ እዚህ የተደረደሩትን ግብዓቶች ልጆቹ እንዲገምቱ እድሉን ሰጣቸዋለሁ። እዚህ ጋር የተደረደሩ ነገሮች አሉ አይደለ? እስቲ አሁን እዚህ ጋር ሁለት ነገሮች አሉ። ምን እንደሆነ የሚነግረኝ ማን ነው? እስቲ አንተ። ቀይ ጤፍ። እሺ። ያ ነጭ ጤፍ። በጣም ጎበዝ ልጅ። እንግዲህ እንደገመትኩት አውቀውታል ማለት ነው። እዚህ ጋር ያለው ምን እንደሆነ ልትገምቱ ትችላላችሁ? የምናዘጋጀው እንግዲህ የጤፍ ኬክ ነው ብለናል። እዚህ ጋር ዱቄት አለን። ምን ሊሆን ይችላል? ፓውደር። ፓውደር። ሌላ እስቲ ሌላ ሞክሪ። ምን ሊሆን ይችላል? ይሄ የተፈጨ ጤፍ እኮ። የምን? የነጭ ነው የቀይ? ምን ይመስልሻል? የነጭ። በጣም ጥሩ። ስለዚህ ተመልካቾቻችን እንደገመትኩት ልጆቹ ግብዓቶቹን ለይተው አውቀዋቸዋል። የምናዘጋጀውም ከነጭ ጤፍ የሚዘጋጅ ኬክ ስለሆነ ዱቄቱንም እዚህ ቀርቧል። ስለዚህ ቀጥታ ወደ ዝግጅቱ ነው የምንገባ ማለት ነው። ኦኬ፣ አሁን ስራ አከፋፍላችኋለሁ ልጆች። ማን ነው ካሮት መላጥ የሚችለው? አንቺ ትወጃለሽ? እሺ፣ ካሮቶቹን እኔና አንቺ ካሮትን እንልጣለን። ከዛ እንፈቀፍቃለን። ሌላ ደግሞ እናንተ እንቁላል መምታት ማን ይችላል? በጣም አሪፍ። ስለዚህ እንቁላል አንቺ ትመቻለሽ ማያዬ። አንተስ እንቁላላት መታ እንጂ። በጣም ጎበዝ። ስለዚህ እንዴት እንደሚመታ ታውቃለህ አይደለ? ስለዚህ እኔና አንቺ በጣም በፍጥነት ምንድን ነው የምናደርገው? ካሮት እንፈቀፍቃለን፣ ወይ ደግሞ እኔ እየላትኩ ሰጥሻለሁ፣ አንቺ ትፈቀፍቂያለሽ ማለት ነው። እዚህ ጋር ትፈቀፍቂያለሽ፣ መፈቅፈቂያውን ሰጥሻለሁ። ይህንን እዚህ ላይ እንሰብስበውና እናንተ በሉ እንቁላሉን ምንድን ነው የምታደርጉት? እንቁላል ምን ይደረጋል? ምቺና ከስከስ አርጊውና። በጣም ጎበዝ፣ በጣም ጎበዝ ልጅ። በስማ በደንብ ከዛ የፈቀፈቅነውን ካሮት እናጥበዋለን። እናጥበዋለን።
እንግዲህ እንደምትመለከቱት ልጆች ጎበዝ ናቸው። እንቁላሉን እየመቱ ነው። እኔ ካሮቱን እየፋኩኝ ነው። ከዛ ለማያ ደሞ ሰጣታለሁ። እሷ ደሞ ትፈቀፍቃለች። ከዛ በኋላ እንግዲህ ሌሎች ግብአቶቹን አዘጋጅተን ቀላቅለን በምንድነው እናበስለው ብያቸዋለሁ። በምድጃ። በምን አይነት ምድጃ? ከሰል። በከሰል ምድጃ። በጣም ጥሩ። ታችን በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ እንገኛለን። እንግዲህ ዛሬ መናዘጋጀው ደግሞ ከልጆች ካኬክ ነው። ግብአቶቹ ከጤፍና ከካሮት እንዲሁም በእንቁላል የሚዘጋጅ ግብአት ነው። እንደምትመለከቱት እንግዲህ ግብአቶቹ ተዘጋጅተዋል። ስለዚህ ቀጥታ ወደ ማቀላቀሉ እንሄዳለን። እንግዲህ የግብአቶቹ መጠን እዚህ ጋር የሚያስፈልገን 4 ሲኒ የጤፍ ዱቄት ያስፈልገናል። እሱን እንግዲህ እንመጥናለን። 1 ሲኒ የታምሶ የተከካ ኦቾሎኒ እዚህ ጋር አለ ያስፈልገናል። 2 እንቁላል ልጆቹ በጣም ቆንጆ አርገው መተውታል። 4 ካሮት ደግሞ እያ ቆንጆ አርጋ አጥባ በዚህ መልኩ አዘጋጅታለች። የተወሰነ ወተት ያስፈልገናል። ቤኪንግ ፓውደር አለ። ከዛ ትንሽ ደግሞ ቫኒላን ጨምርበታለን። በዚህ መልኩ ያዘጋጀነውን ግብአት እንግዲህ መጠናቸውን እየጠቀሰን እናቀላቅላለን ማለት ነው። እዚህ ጋር የጤፍ ዱቄት አለን። የሚያስፈልገን 4 የቡና ሲኒ ነው። የታምሶ የተከካ ኦቾሎኒ ያስፈልገናል። 1 የቡና ሲኒ። ሌላ 4 ካሮት ታጥቦ ተልጦ በዚህ መልኩ ተዘጋጅቷል። ሌላ እንቁላል 2 እንቁላል ነው። 2 ጎበዝ ልጆች በዚህ መልኩ መተውታል። በጣም ቆንጆ ነው የመቱት። በደንብ ተመተውታል። ሌላ 3 የቡና ሲኒ ዘይት ያስፈልገናል። 1 የሻይ ማንኪያ ቤኪንግ ፓውደር ያስፈልገናል። ምናልባት ደግሞ ስናቀላቅለው የተወሰነ ወተት ያስፈልገናል። ምናልባት 2 የሾርባ ማንኪያ ሊሆን ይችላል። ስለዚህ ወደ ማቀላቀሉ እንሂድ። በጣም ጥሩ። አሁን ደግሞ ምን እንጨምራለን? ቤኪንግ ፓውደሩንና የጤፍ ዱቄቱን። ስንት ነበር ያስፈልገናል ያለው? 4። ስለዚህ እቺን ልውሰዳትና 4 ግብአቶቻችንን እንግዲህ እንደገና እንጨምራለን። ግማሽ የቡና ሲኒ ስኳር እና 1 ተመልካቾቻችን፣ ቀሪ ግብአቶቹን እንግዲህ ለውዙንና ስኳር እንዲሁም ወተቱን አንድ ላይ እንጨምርና እናቀላቀላለን። 2 የሾርባ ማንኪያ። ስለዚህ ሁሉም ግብአቶች እዚህ ላይ ያካተናል ማለት ነው። አሁን ወደ ማብሰሉ ነው የምንሄደው። ተመልካቾቻችን፣ በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ እንገኛለን። እንግዲህ የዛሬውን የምግብ ዝግጅት እንግዲህ እንደምትመለከቱት ከጤፍ የሚዘጋጅ ኬክ ነው። የምናበስለው ደግሞ በከሰል ምድጃ በብረት ድስት አድርገን ነው። ግብአቶቹን እንግዲህ ቅድም እንደጠቀስኩት ቀላቅለን በዚህ መልኩ ሊጡ ተዘጋጅቷል። ቀጣይ የምናደርገው ደግሞ ብረት ድስቱን ዘይት፣ ትንሽ ዘይት ጨምረን በዚህ መልኩ አዘጋጅተነዋል። ምክንያቱም ሊጡ ኬኩ ከበሰለ በኋላ በቀላሉ ከብረት ድስቱ እንዲላቀቅልን። አሁን እንግዲህ ቀጣይ የምናደርገው ብረት ድስቱ ውስጥ ከዚህ ያዘጋጀ ነው ሊጥ እዚህ ብረት ድስት ውስጥ ከተናል። አሁን ደግሞ እንደምትመለከቱት ከሰል አያይዘናል።
ስለዚህ ምን እናደርገው ምንድነው ከሰሉ ይሄ ሸክላ ስለሆነ በደንብ ግሏል ማረግ ያለብን ከሰሉን እዚ ክዳኑ ላይ እናረግና ይሄኛው ከስረኛው ያለው በደንብ ስለጋለ ሙቀት በቂ ሙቀት አለው ሰሉን ወደ ክዳኑ እናረጋለን እንግዲህ ተበልካቾቻችን የሚያስፈልገው በደንብ የተያዘ ከሰል ነው የምንገኘው በብቁ ዜጋ የምግብ ዝግጅት ሰዓታችን ላይ ነው። እንግዲህ እንደምትመለከቱት ሂደቶቹን ሁሉ ተመልክታችኋል። በዚህ መልኩ ያዘጋጀነው ሂት በዚህ መልኩ ደግሞ እንደምትመለከቱት ለማብሰል በከሰል አዘጋጅተናል። የሚያስፈልገው ከ30 እስከ 40 ደቂቃ ነው። እሺ እዚህ ላይ ማሳሰቢያ ያለ ምክንያቱም የስረኛው በደንብ ሙቀት አግኝቷል ሌላኛው ግን በደንብ እሳት ያስፈልጋል። ስለዚህ ከሰሉ በደንብ መያያዝና ተጨማሪ ከሰል እንዲያስፈልግ ስለሚችል እየታየ እንዲበስል ማድረግ ይቻላል። ተመልካቾቻችን ካርባሪ ቀበዋላ ተመልሰናል። እንግዲህ እንደምትመለከቱት በቆንጆ ሁኔታ ኬኩ ተዘጋጅቶ በስሏል። እንግዲህ ልጆች ይሄንን ኬክ የተዘጋጀውን ኬክ እንቅመሰው አይደለ? ያምራል አይደል ሳይሁት? እስቲ እሚጣፍጥ ይመስላል አይደለ? በጣም የሚጣፍጥ ይመስለኛል። እስቲ አንዳንድ ያዙ። ይጣፍጣል? ማያዬ ይጣፍጣል? እስቲ እኔም ልቅመሰው። በጣም ቆንጆ ነው። ተመልካቾቻችን የዛሬውን የምግብ ዝግጅት ፕሮግራማችንን እዚህ ላይ እናጠናቅቃለን። ሳምንት በተመሳሳይ ፕሮግራም በሌላ የምግብ ዝግጅት እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።